ሰብስክራይብ የምትለዋን በተን ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን ክሊክ ያደርጉልናል። እናመሰግናለን። ሰላም ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን። እዚህ ላይ ፈንክሽኖችን በተመለከተ ነው የምናየው። ፈንክሽኖች ምን ስራ አላቸው? እንዴት ነው ራን የሚያደርጉት? ስትራክቸር ምንድነው? ፈንክሽን የሚለውን በቅድሚያ ለማየት ጥረት እናደርጋለን ማለት ነው። ስለዚህ function ምንድነው የሚለውን ስናስብ በቅድሚያ function is a block of code which only runs on when it is called ነው። function block of code ነው። block of code ስንል አንድን ስራ ሚሽን የተሰጠው አንድ ፈንክሽን ሰራተኛ ማለት ነው። ሰራተኛ አለ። ስለዚህ የሆነ ኮድ አለ። እንዲደምር ሊሆን ይችላል፣ እንዲያባዛ ሊሆን ይችላል፣ አቨሬጅ እንዲሰራ ሊሆን ይችላል። ስለዚህ የተወሰኑ ኮዶች በአንድ ላይ በንድል ተደርገው በአንድ ላይ ተያይዘው በአንድ ላይ ሆነው ብሎክ ይሆናሉ ማለት ነው። ብሎክ ስንል ያው አንድ የታቀፈ በአንድ ላይ ለማለት ነው። ስለዚህ ብሎክ ኦፍ ኮድ ይኖራል። እነሱ ስራቸው አንድና አንድ ሊሆን ይችላል። አክቹአሊ ከአንድ በላይም ስራ ልንሰጣቸው እንችላለን። ፈንክሽን ሰራተኛ ማለት ነው። ፈንክሽን ሰራተኛ እንደመሆኑ ፈንክሽን ስራ ይሰራል። ስራ የሚሰራው ግን ኮል ሲደረግ ነው ማለት ነው። ኮል ሲደረግ ወይም ሲጠራ ነው። እና አንተ ይሄን ስራ ሲባል ስራ ይሰራል። ሌላው ነገር ፈንክሽን ስራ በሚሰራበት ወቅት ለምሳሌ አንድ ሰው ሲላክ ከሱቅ እቃ ይዘህና ሲባል ፓራሜትር ሊፈልግ ይችላል። ፓራሜትር ማለት ኢንፑት ሊፈልግ ይችላል ማለት ነው። ለምሳሌ ብር አምጣ ብሎ ሊጠይቅ ይችላል። ስለዚህ ብር እንሰጣለን፣ ኢንፑት ነው። ከዛ ወስዶ ለራሱ ሊጠቀመውም ይችላል። ለምሳሌ አሁን ሂደህ ዳቦ ገዝተህ ብላ እንባላለን ነው። ወይም ማስቲካ ግዛ or whatever anything ማቴሪያሎች ግዛ ይባላል። ይሄ አሁን አውትፑት ሪተርን አያደርግም ማለት ነው። የሚመልሰው ነገር የለም፣ ይዞ ነው የሚሄደው። አንዳንድ ፈንክሽኖች ሪተርን አላቸው። ላይክ ወፍጮ ቤት ከላይ ኢንፑት ፓራሜትር ይፈልጋል። እህሉን እንሰጠዋለን። ከዛ በኋላ ደግሞ ሪተርን ያደርግልናል። ምንድነው ሪተርን የሚያደርገው? ዱቄቱን ሪተርን ያደርጋል፣ ይመልስልናል፣ ሴንድ ያደርግልናል ማለት ነው። ስለዚህ ኢንፎርሜሽን ልንሰጠው እንችላለን፣ ሪተርንም ሊያደርግ ይችላል የሚለውን ሐሳብ ነው እነዚህ ሶስቱ በጥቅሉ የሚያብራሩት ማለት ነው። ፈንክሽንን በፓይተን እንዴት ነው ክሬት የምናደርገው ስንል ዴፍ የምትላ ኪወርድ ነች። እቺ ዴፍ ብለን ስሙን እንሰጠዋለን። ይሄ ኔም ነው። ኤኒ ኔም ኢትስ ኤ ቫሪያብል ኔም ኢትስ አን አይደንቲፋየር። ስለዚህ የአይደንቲፋየር ህግጋትን ያሟላ ማናቸው? የአይደንቲፋየር ህግ ቫሪያብል የሚለው ላይ ያወራናቸው እነዚህ 63 ናቸው። ከኤ እስከ ዜድ አፐር ኬስ፣ ሎወር ኬስ፣ 0 እስከ 9 በቁጥር መጀመር አይቻልም፣ አንደርስኮር መሆን ይችላል ያላቸው እነዚህ ነገሮች ያካትታል ማለት ነው። ስለዚህ ኔም ስንሰጥ በዛ ዌይ ነው ማለት ነው። እቺ ኮለን ግዴታ ነች። ምክንያቱም ኮለኑ በኋላ ያለው ከኮለኑ በኋላ ያለው እዚህ አንድ በአንድ ኮለም ላይ ወይም በአንድ ኮለን ላይ ያሉት ጠቅላላ እንደ አንድ ነው የሚወሰዱት ማለት ነው። በአንድ ኮለም ላይ ያሉት እንዳሉ እንደ አንድ ስለሚወሰዱ እዚህ ብሎኩ መሆኑን የምናውቀው በዚህ ኦርደር ሲሄድ ልክ እንደ ፎር ሉፕ ላይ እና እንደ ኢፍ ላይ እንዳየነው ማለት ነው። በዛ ዌይ ነው የሚሆነው ማለት ነው። ፈንክሽን ኮል መደረግ አለበት ብለናል። አንድ ሰው ሰራተኛ ቀጠርከውና ስራ ካላልከው ኮል አላደረከውም ማለት ነው። አይሰራልም፣ ግን ደሞዙን ይበላል ዝም ብሎ እዛ ውስጥ አለ ማለት ነው። ስለዚህ ኮል ሲደረግ እንዴት ነው ኮል የምናደርገው ስንል አሁን ለምሳሌ ይሄን ክሬት ያደረግንበት ነው። ያው በሲ++ ፈንክሽን ዴፊኒሽን ይባላል። ያው ዞሮ ዲፋይን ማድረግ ነው። እዚህ ጋርም ዴፍ የሚለው ለዛ ነው። ስለዚህ እዚህ ጋር ኮል አደረግናት። ማንን? ይሄኛው የዚህ ፓርት ነው አይደለም። እንዴት አወቅ? ወጣ ብለዋላ ከዚህ ጋር ኧረ እኔ እኩል ነኝ ካንተ ጋር አልሰማም ምናምን እያለ ወደ ጎን ወጥቷል ማለት ነው። ስለዚህ በዚህ ኦርደር መሰረት ነው ያለው ማለት ነው። ስለዚህ ይሄ ወደ ውስጥ ገባ ያለው የዚህኛው ፈንክሽን ፓርት ነው፣ ይሄኛው ግን አይደለም። ይሄ አይደለም ስንል ተያያዥነት የላቸውም ለማለት ፈልጌ ሳይሆን በዚህ ውስጥ ሆኖ አይደለም ኤክስኪዩት የሚደረገው ለማለት ፈልጌ ነው። ከፈንክሽኑ ውጪ ነው። ስለዚህ ማይ ፈንክሽንን ኮል ሲደረግ ምንድነው የሚሰራው? ይሄ ነገር ራን ሲደረግ ይሄ ሲምፕሊ ብሉፕሪንት ነው ይቀመጣል። ብሉፕሪንት አለኝ አስቀመጥኩት ማለት ነው። ኦሪጂናል ነው ማለት ነው። ስለዚህ ኦሪጂናሉ ምንም ስራ አይሰራም ወይም ብሉፕሪንት ነው። ብሉፕሪንት ወይም የቤት ዲዛይን ቢሆን የቤት ዲዛይን እንዳለ ይቀመጣል እንጂ ምንም አይሰራም። ማይ ፈንክሽን ብለን ኮል ስናደርገው ነው ወደ አክቹአል ፈንክሽኑ እንሄዳው ማለት ነው። ስለዚህ ማይ ፈንክሽን ላይን ነምበር 18 ሰጠሩት
ወደ ላይን ነምበር 15 ይሄዳል ምክንያቱም ማይ ፈንክሽንን ጠራው ማለት ሰጠራው ምንድነው ማይ ፈንክሽን የሚሰራው ይልና ወደ ላይን ነምበር 15 ይመጣል ከዛ ይሄን ይሰራል ጨረሰ እዚህ ጋር ማለት ነው ሲጨርስ ወደዚህ ተመልሶ ይመጣል ከዚህ በኋላ ሌላ ስራ ካለ ወደዚህ ይሰራል ማለት ነው እስኪ አንድች ፈንክሽን ዝም ብለን መስራና ያያየን እንሂድ እላለሁ ፓይተን IDE ኦኬ ፓይተን IDLE ነው IDE ብዬው ነው ስለዚህ እዚህ ጋር እስኪ ያው እዚሁም መስራት ይቻላል ግን ያው በደንብ ለመቆጣጠር እንዲመቸን አንድ ፋይል እዚሁ ክሬት እናድርግና ዝም ብለን def እንበለው ፈንክሽን ነው ለመስራት ያሰብነው ፈንክሽኑን ምን ልበለው first function ልበለው first function or underscore አድርጌ function ማለት ይችላል ከዛ ፓራሜተር ያስፈልገኛል ወይ ለጊዜው አልፈልግም ስለዚህ እዚህ ጋር ኮለን ታስፈልገኛለች ራሱ ኢንዴንት ያደርጋል ኢንተር ስትሉት ቀጥታ እዚህ ጋር አይመጣም እዚህ ነው ኢንዴንት አድርጎታል እኛ አሁን ምን ፈልገው ምንድነው print hello Ethio programming followers አልነውና 111 ዘጋ ነው አሁን ይሄ ነገር በነገራችን ላይ በቃ ይሄን ራን ብታደርጉት ምን አይነት አውትፑት አታዩ ዋይ ኮል አልተደረገም ራን አድርገን እንየው ኦኬ እንዲች ፎልደር እዚህ ክሬት ባደርግ ይሻለኛል ፓይተን ቱቶሪያል እሺ ይሄው አውትፑት ምንም ራን አደረግነው ምንም አይነት አውትፑት አላየንም ማለት ነው ምናልባት ግራ ተጋብተን እንዳይሆን ይሄው እዚህ ጋር መጣው ራን አደረኩት አውትፑት የለም ምንም ለምን ኮል አላደረግነው ስለዚህ እዚሽ ጋር አንድ ስፔስ ወረድ እንበልና ምን እንበለው ስሙን ብቻ መጥራት ነው እስከነ ብሬሱ እቺን ብሬስ ጨምሮ ስሙን ብቻ መጥራት ስለዚህ ምን ልንለው እንችላለን first underscore function ብለን ይሄን ማስቀመጥ ብቻ በቂ ነው ማለት ነው ስለዚህ እስኪ ራን እናርገው አሁን ራን ስናደርገው እንዳያችሁት hello Ethio programming followers የሚል ሜሴጅ ያሳየናል ማለት ነው ስለዚህ በዚህ ወይ ማድረግ ይቻላል ኮል ማነው ፈንክሽን የፈለግነውን ፈንክሽን በዚህ ወይ መስራት እንችላለን የሚለውን መልእክት እናስተላልፋለን ምናልባት በኦርደር በቀጥታ እንዲሄድ ብዬ አስተካክዬ ሰራኋት ስላለች እሷን እያየን ብንሰራ ቀላል ነው አይዲያው እሷን እያየን ብንሰራ የሚል ሐሳብ ስላለኝ ነው እሺ እዚህ ጋር ሌላ አንድ ፈንክሽን ሌላ ልስራ በዚሁ ልቀጥልና አድ ልበለው የፈንክሽኑን ስም እነዚህን እንተዋቸውና ወደ ታች እንውረድ አድ ፈንክሽን ነው ኤ ልበልና እዚህ ውስጥ 8 ላስቀምጥ ቢ ልበልና እዚህ ውስጥ ጂም ስፔስ እናድርግ ስተት አይደለም ግን ያው ፕሮግራሚንግ ኮንቬንሽንስ ነው ደስ ይላል እንደዚህ ብትሰሩት ያምራል ለሪዴቢሊቲ እንጂ ግዴታ አይደለም እዚህ ጋር አርጌ ለምሳሌ 5 ቁጥር ከሆነ እንዲ ማድረግ ይችላል ግን እንዲ ቢሆን ያምራል ከማለት አንፃር ነው ስለዚህ ሲ ላይ ምን ማድረግ እንችላለን a + b አረኩት ማለት ነው ስለዚህ a እና b እንደመርኩኝና እዚሽ ጋር ምን ማድረግ ይችላልው ሲን ዲስፕሌይ ማድረግ ይችላልው ማለት ነው አሁን ይሄ የሚባል ፈንክሽን አለ ወይ ራን እናድርገው እስኪ አሁን ይሄን ፈንክሽን ኮል አድርገናል አሁን ምን ይያለ ነው first function is not defined ስለዚህ ዲፋይን ያልተደረገ ፈንክሽን እዚህ ጋር አስቀምጫለሁ ዲፋይን የተደረገው ማን ነው አድ ነው ስለዚህ እዚህ ጋር ማስቀመጥ ያለብኝ አድን እንጂ ያኛው ኦሬዲ አጥፍቼዋለሁ ስለዚህ ራን እናድርገው በነገራችን ላይ ራን ከማድረጉ በፊት ይሄ ነገር ከዚህ እስከዚህ ያለው ዴፊኒሽን ነው ማለት ብሉፕሪንት ነው ዲዛይን ነው ማለት ኢምፕሊመንት የተደረገ ወይም ራን ስታደርጉት አይሰራላችሁም ራን ስታደርጉት አይሰራል አውትፑት አታዩም ኮል ካልተደረገ ማለት ነው እንደዚህ ኮል ካልተደረገ ስለዚህ
አክቹዋል ስራው የሚጀምረው እዚህ ጋር ነው ማለት ነው ኮል ላይ ነው ፈንክሽን ኤኒ ፈንክሽን እዚህ ላይ የምታዩት ዲፋይን ከተደረገ ዲፋይን ተደርጎ ኮል ካልተደረገ ምንም አይነት አውትፑት አይኖረውም ማለት ነው በነገራችን ላይ ጉንፋን ይዞኝ ነው I'm so sorry ይቅርታ ስለዚህ አድ ኮል ስናደርገው በቀጥታ አድ የሚባለው ፈንክሽን ይጠራዋል ወደዚህ ይመለሳል ከዛ 8 አይ ላይ 5 ቢ ላይ a plus b ይደምርና c ፕሪንት ያደርግልናል ማለት ነው ከዛ ይሄን ቺን ላይን ሲጨርስ ወደዚህ ይመለሳል ሌላ ነገር እዚህ ጋር ካለ ለምሳሌ ዲስፕሌይ ያደርግልናል አስቀምጠን ማየት እንችላለን ማለት ነው እሺ እዚህ ጋር እንደምታዩት 13 የሚል ሜሴጅ ዲስፕሌይ ያደርግልናል ማለት ነው እዚህ ጋር ዝም ብለን ፕሪንት ከ13 አሁን ፕሪንት አልኩኝና ሄሎ እቺልስ ጋር ከዛ የትኛው ነው ዲስፕሌይ የሚሆነው ቀድሞ ነው አሁን አድ አልኩኝ ከዛ ሄሎ አልኩ ከዛ በኋላ እዚህ ጋር ነው ያለው ወይም ደግሞ ፕሪንት ሲ የሚለው ቀድሞ ነው ያለው የትኛው ይመጣል የሚለው ፕሪንት ሲ ቀድሞ ይመጣል ለምን ኮል የተደረገው ይሄ ስለሆነ ማለት ነው እስኪ ራን እናድርገው ወደ ላይና አርገንም መስራት እንችላለን ማለት ነው አሁን ኤክስፔክት ማታደርጉት ነገር ምንድነው ይሄ ፈንክሽንን ከመረዳት አንፃር ነው በነገራችን ላይ ለምሳሌ እዚህ ጋር መጣን ይሄ ፈንክሽን ዴፊኒሽን ነው አይደል ፕሪንት ሲ የሚለው ቀድሞ ነው ያለው እዚህ ውስጥ ነው አድ ውስጥ ነው ያለው ሄሎ ከዛ በኋላ መጣ ከዛ አድ መጣ የትኛው ነው ፕሪንት የሚሆነው ቀድሞ ሄሎ ለምን ይሄ ፈንክሽን ዴፊኒሽን ስለሆነ ኤክስኪዩት አይደረግም መቼ ነው ኤክስኪዩት የሚደረገው አድ ስለዚህ አድ ኮል ከተደረገ በኋላ ስለሆነ የሚያደርገው ፕሪንት ሲ እቺኛው ፕሪንት ነው የምትቀድመው የሚለውን ሐሳብ ኮዲ እንድትወስዱልኝ ፈልጌ ነው ማለት ነው እሺ ሌላኛው ኢንፑት እየተቀበልን ለምን አይሆንም እዚህ ጋር አሁን ምንድነው እዚህ ጋር ኤ ቢ እያልን እንትን ከምን ኢንፑት ለምን አንቀበልም ነው ስለዚህ ኢንፑት ስንቀበል ምንድነው የምናደርገው ሚለውን ስናይ ለምሳሌ ኤ እንልና ኢንፑት አድርግልኝ ነው ከዛ ኢንፑቱን ግን ከዛ በፊት ምን ማድረግ አለበት ካስት እንዲያደርግልኝ ጠይቀናል ካስት ማለት ምን ማለት ነው ቀይረው ዳታ ታይፑ ስትሪንግ ስለሆነ የሚመጣው ቀጥታ ከኪቦርድ የምናገኘው ስትሪንግ ስለሆነ ምን እንዲያደርገው ነው ወደ ኢንቲጀር እንዲቀይረው ካስት እንዲያደርገው ነው ማለት ነው ይሄን ነው እንጂ ሌላ የተለየ ነገር አንሰራ የሚለውን መልእክት እናስተላልፋለን ስለዚህ ሁለቱም ቁጥሮች ከኪቦርድ ነው የተቀበለው ኢንተር the second integer አለም ኢንቲጀር whatever any ማስገባት እንችላለን አሁን ምሳሌ ስለሆነ ነው ስለዚህ አሁን ይሄ ዳይናሚክ ነው የምናስገባው ቁጥር እኛው ራሳችን እንደፈለግን ነው የምናደርገው ማለት ነው ስለዚህ ራን እናድርግ ጋር አንስታደርጉት ኢንቫሊድ ሲንታክስ እያለኝ ነው ኢንቫሊድ ሲንታክስ አዎ ኢንቫሊድ ሲንታክስ እንዴት አወክ በነገራችን ላይ እዚህ ጋር አንድ ስቴፕ ሳንሰራ አንቀርም ኢንቲጀር ኦኬ ሰከንድ እና ፈርስት ነው የለያዩት ስለዚህ እዚህ ጋር ብራኬት ማኖር ይኖርብናል እየረሳው ስለሆነ ነው ስለዚህ እቺን እናርጋት ራን ስናደርግ እንዳያችሁት ሄሎ ኢንተር ዘ ፈርስት ኢንቲጀር ይላል እዚህ ጋር ኢንተር ዘ ፈርስት ኢንቲጀር ብሎ እዚሁ ስለሆነ የሰጠነው እቺኛዋ ከርሰር ወደታች እንድትወርድልን ከፈለግን እዚህ ጋር ስላሽ እናደርጋለን እዚህ ጋር እንዳያችሁት ራን ስናደርገው ወደዚህ ጋር ነው የመጣው ለማንኛውም አንዴ ካላስተዋላችሁት ራን አድርገው እሺ እንተውና ችግር የለውም ራን እናርገው ይሄው እዚህ ጋር ነው ከርሰሩ ብሊንክ የሚያደርገው which is አዲስ መስመር ላይ እንደው ለሪዴቢሊቲ እዚህ ጋር ስጽፈው አሁን እዚህ ጋር ነው የሚጻፈውና አያምርም ስለዚህ ለምሳሌ 4 ልበለው 6 ልበለው ሁለት ቁጥሮች አስገባው ኢንተር ስለው 4 እና 6 10 ናቸው የሚል መልስ ይሰጠኛል ማለት ነው ሄሎ የምትለው በርግጥ አታስፈልገንም ስለዚህ እዚህ ጋር ስላሽ ኤን ብናደርግ ጥሩ ነው አዲስ መስመር ላይ እንዲያደርገው ማለት ነው ሌላ ከዚህ ላይ ተነስተን ምን መስራት እንችላለን ሚለውን ማሰብ ኢን ሾርት ከዚህ ላይ ተነስተን ኢንቲጀር ኤሪያ ልንሰራ እንችላለን ኤኒ ፎርሙላዎች ምክንያቱም አይተናቸዋል እነዚህ አርትሜቲክ ኦፕሬተሮችን ፎርሙላዎች እንደፈለግን አድርገን ልንሰራ እንችላለን ለጊዜው አቨሬጅን እንስራ አቨሬጅ
እቺን ኤቪ ልበላት ችግር የለውም ይሄንንም ኤቪ ልበለው አቨሬጅ ለመስራት ነው ስለዚህ አቨሬጅ ብንሰራው ይሄንን ነገር ለሁለት አካፍለን ነው ማለት ነው ስለዚህ ይሄው ለሁለት ብራኬቱ ለምን አስፈለገ ቢካዝ ዝም ብዬ እንዲህ ባደርገው ቢን ለሁለት ነው ቀድሞ የሚያካፍለው ለምን ቦዲ ማስ የሚባል ወይም ኦፕሬተር ፕሬሲደንስ ምንለው ቦዲ ማስ ወይም ኦፕሬተር ፕሬሲደንስ ምንለው ቦዲ ማስ ያው የማትስ ሀገርኛ የምናውቀው ነው ቢ ኦቨር 2 ቀድሞ ያካፍልና ነው የሚደምረው ያ እንዳይሆን ቅድሚያ መደመር ስላለበት ከዛ ለሁለት አምስት ቁጥሮችም ከሆኑ በዚሁ አምስት ቁጥሮች ለምሳሌ 4 እናርገው ቁጥሩን ወይም 5 እናርገው አንዱን እንቀንሰውና ማለት ነው ስለዚህ እቺ ሲ ዲ ኢ ብትሆን ኤን ደግሞ ፕላስ ማድረግ ብቻ ነው የሚጠበቅብን አለቀ ስለዚህ ኤቢሲዲ ኢ ድረስ ይደምርና ለሁለት ነው የሚካፈለው አይደለም ለአምስት አቨሬጅ የምንሰራው ራን አድርገው ዴት ኢንተር ዘ ፈርስት ነምበር አለኝ 4 5 3 7 6 ስለዚህ አቨሬጃቸው 5 ነው ይላል አቨሬጅ መሆኑን አያሳውቀንምና እንዴት እናድርግ ምናምን የሚለውን በቀላሉ መስራት እንደምንችል አይተናል ከዚህ በፊት ጂን ፕላስ አርጓት ጂን ፕላስ እናርቃትና the average of the numbers is አላችሁና ኤቢ አሁን ይሄ ስትሪንግ ነው ይሄኛው እንዳያችሁት ኢንቲጀር ነው ኢንቲጀር የሆነው ያው ወደ ኢንት ስለቀየረው ማለት ነው ስለዚህ ይሄ ስትሪንግ እና ኢንቲጀር አንድ ላይ ዲስፕሌይ አይሆኑም አይስማሙም ምን መሆን አለበት እቺኛውን ስትሪንግ አድርገን መቀየር አለብን ኢንቲጀሯ ዲስፕሌይ በመሆንበት ሰዓት ወደ ስትሪንግ አድርገን መቀየር አለብን ወይም ካስት ማድረግ አለብን እዚህ ጋር ወደ ኢንት እንደቀየር ነው እዚህ ጋር ደግሞ ወደ ስትሪንግ መቀየር ይኖርብናል እንላለን and enter the first number and the average of the number the average of the numbers is 6 ይላል ማለት ነው በድጋሚ የኢትዮ ፕሮግራሚንግ ነው please subscribe like share አድርጉ support አድርጉን please support ማድረግ የምትችሉ ሰዎች support አድርጉ bye bye